ሪች ፎርቼንጅ የተሰኘው የስዊድን ግብረሰናይ ድርጅት ከአየር ንብረት ጋር የተዋደደ የስራ ፈጠራን ለመደገፍ 1 ሚሊዮን ዶላር የተመደበለትን ፕሮጀክት በኢትዮጵያ ሊተገብር መሆኑን አሳውቋል። አረንጓዴ ኢኮኖሚ ላይ መሰረት ያደረጉ ወጣት የስራ ፈጣሪዎችን ለማገዝ ብሎም ስለ አረንጓዴ ስራ ፈጠራ ያላቸውን ግንዛቤ ለማጎልበት አልሟል የተባለው ይህ ፕሮጀክት የአየር ንብረት ለውጥ ላይ የሚሰሩ ተቋማትን በሚደግፈው አይኬያ ፈንድ አማካኝነት የፋይናንስ ድጋፍ ስለማግኘቱም ተነግሯል። በዚህ ፕሮጀክት 360 ከተለያዩ የግልና የመንግስት የትምህርት ተቋማት የተውጣጡ ተመራቂ ተማሪዎች የስልጠና እድል ይሰጣቸዋል ያለው ሪች ፎር ቼንጅ ከነሱ መሃል 60ዎቹ ተመርጠው የገንዘብ እገዛ እንደሚደረግላቸውም አመልክቷል። ቢያንስ 50% ከትሬኒንጉ ያለፉት ያመጣሉ፣ አዳዲስ ሀሳቦችን ማፍለቅ ይችላሉ ብለን እናስባለን። አፍተር ትሬኒንግ ግን ያንንም ኮምፒቲቲቭ ቤዝ ነው ያደረግነው። ዝም ብለን የምንሰጠው አይደለም፣ መወዳደር አለባቸው። ሁልጊዜ ዓለም በውድድር ውስጥ ናት ያለችው እና ቻሌንጅ ነው። ዝም ብሎ ትሬኒንጉም ዝም ብለን የምንሰጠው አይደለም። አፕላይ ማድረግ አለባቸው፣ መወዳደር አለባቸው፣ ኢንተረስታቸው ማሳወቅ አለባቸው። ከዛ ወዲያ ነው 360ዎቹ የምንመርጣቸው። እንደገና ደግሞ 60ዎቹ አይዲያ ይዘው የመጡት አይዲያቸውን ለእኛ ያቀርባሉ በጽሁፍ። ከእንደገና ዳኞች ይሰየማሉ። ዳኞች ጋር ቀርበው ፒች አድርገው ሀሳባቸውን ሸጠው ነው ወደ 60ዎቹ የምንመርጣቸው እና ፊዚብል የሚሆን ጥሩ ስራ እድል የሚፈጥር እንደገና ደግሞ ጥሩ ኢንቫይሮንመንት ላይ በጎ የሆነ ኢምፓክት ያለው ፕሮጀክቶችን መርጠን እነዛ 60ዎቹን ደግሞ ሳፖርት እናደርጋቸዋለን። በኢትዮጵያ ወደ ስራ ከገባ 7 ዓመታትን ማስቆጠሩን የገለጸው ሪች ፎር ቼንጅ ባለፉት 10 ዓመታት በ18 ሀገራት ለ1200 ወጣት ስራ ፈጣሪዎች ድጋፍ ማድረጉን የገለጸ ሲሆን በኢትዮጵያ ደግሞ ከ230 በላይ ወጣት ስራ ፈጣሪዎችን መደገፉንም አንስቷል። የድጋፍ በተዘዋዋሪ መልኩ 70,000 ሰዎችን ተደራሽ ማድረጉን የጠቀሰው ድርጅቱ ከዚህ በፊት ወደ ስራ ካስገባቸው ወጣቶች ውስጥ 91% አሁንም በስራ ላይ እንዳሉና ከ352,000 በላይ ለሆኑ ሰዎችም የተለያየ አይነት እገዛ ማድረጉን አስታውቋል። በዚህ በ18 ወር ውስጥ ቢያንስ ከነዚህ ውስጥ 45 የሚሆኑት ወጣቶች የራሳቸው ቢዝነስ ይኖራቸዋል። ከዛ ደግሞ ለ225 ለራሳቸውና ለሌሎች ስራን ይፈጥራሉ ብለን ነው አስበን የተነሳ ነው። ትልቁ ነገር ፓይለቱ ይህን ቴስት እናደርጋለን ይሰራል የሚለውን እናይበት ነው። ሪሰርች ቤዝድ ፕሮጀክት ነው። ከዛ በኋላ ከአንድ ወር ከስድስት ወር ወይም ከ18 ወር በኋላ ምንድን ነው የምናደርገው? ስኬል ነው የምናደርገው። አዲስ አበባ ላይ ብቻ የነበረውን ሌሎች ሪጅኖችም ይህንን ፕሮጀክት ይዘን ሄደን ሌሎች ተማሪዎች ይህንን እድል እንዲያገኙ በዚህ ውስጥ እንዲሳተፉ ቢዝነሶቻቸውን እንዲመሰርቱና ስራ ውስጥ እንዲገቡ ነው ማድረግ ሀሳባችን። እንግዲህ ፕሮጀክቱ በአጠቃላይ 1 ሚሊዮን ዶላር ነው ከአይኪያ ፋውንዴሽን ያገኘ ነው አጠቃላይ። በዚህ መሰናዶ ላይ የተገኘው የኢትዮጵያ አካባቢ ጥበቃ ባለስልጣን በበኩሉ ካታላይዚንግ ግሪን ቢዝነስ ኢን ኢትዮጵያ የሚል መጠሪያ የተሰጠውና አረንጓዴ ቢዝነስን በኢትዮጵያ ለማስፋፋት ያለመውን ይህን ፕሮጀክት እንደሚደግፍ ጠቅሶ አረንጓዴ ልማትን ከሚደግፉ አካላት ጋር እየሰራው ነው ብሏል። የአቤል አበበ ዘገባ ነው።